ሰላም እንደምን አላችሁ? ውድ ተመልካቾቼ ጌትሽ ነኝ። ዛሬም ደግሞ የግራመር ትምህርት እንማራለን። ዛሬ በግራመር ዋና ዋና የግራመር ነጥቦችን ነው ዛሬ የምንመለከተው። እነዚህን ዛሬ እንግዲህ ፈጣን ለሆነ ግራመር በጣም ማሻሻል ለምትፈልጉ፣ በተለይ ግራመር በፍጥነት ማሻሻል እንዳለባችሁ አምናለሁና ስለዚህ ግራመሮችን ነው ዛሬ ለይቼ ያወጣሁት። እነኚህ መሰረታዊ ግራመሮች ናቸው። ዛሬ ሁሉንም እንትን አንልም። ምንድን ነው የማደርገው? ምን ምንድን ናቸው እነኚህ? አንድ የእንግሊዝኛ ቋንቋ ተናጋሪ መልመድ ወይም ደግሞ መለማመድ ያለበት መሰረታዊ የግራመር ወይም ደግሞ የቋንቋ ሕጎች። ግራመር ማለት የቋንቋ ሕግ ነው። እነሱ ምን ምንድን ናቸው የሚለውን ከነገርኳችሁ በኋላ ስለ እነሱ ደግሞ በዝርዝር እያንዳንዱን ያዘጋጇቸው ትምህርቶች ስላሉ እነሱን ደግሞ እንድትማሩ መጨረሻ ላይ የት እንደምታገኟቸው አሳስባችኋለሁ፣ አሳያችኋለሁ ማለት ነው። በቀጥታ የመጀመሪያው ምንድን ነው ወደሚለው ከመሄዳችን በፊት ይህን እንመለከታለን። ጠቃሚ የግራመር ጥናቶች ወይም የጥናት ርዕሰ ጉዳዮችን ነው ዛሬ የምንመለከተው። እነኚህን የግራመር ርዕሰ ጉዳዮች ወይም ደግሞ ጥናቶች በጣም አስፈላጊ የሆኑ ናቸው እና እነኚህን ማወቅ መሰረታዊ የቋንቋን ሕግ ለማወቅ ይጠቅመናል ማለት ነው። ስለዚህ ዛሬ የእንግሊዝኛን ቋንቋ ሕግ ለማወቅ በተለይ መሰረታዊ የሚባሉትን ለማወቅ ምን ምን ማወቅ አለብኝ የሚለውን ዛሬ እንድታውቁና እንደገና ደግሞ የማታውቁ ወይም ደግሞ ማወቅ ያለባችሁ ነገር ካለ በእነሱ ላይ በዝርዝር ያስተማርኩት ትምህርቶች አሉ። እነሱን ደግሞ እዚሁ አስቀምጥላችኋለሁ፣ መጨረሻ ላይ ነግራችኋለሁ። ተከታተሉ እላችኋለሁ። የመጀመሪያው የግራመር ጥናት በጣም አስፈላጊ ለግራመር አስፈላጊ የሆነ ርዕሰ ጉዳይ ይሄኛው ነው። በጣም አስፈላጊ ሁሌም እኔ ለማንም እንግሊዝኛ ተማሪ ለሆነ የምመክረው ፓርትስ ኦፍ ስፒች ናት። እቺ ስተዲ ፓርትስ ኦፍ ስፒች የምትላለች። አንደኛ ፓርትስ ኦፍ ስፒች ወይም ደግሞ የቃል ክፍሎች የሚባሉ አሉ በግራመር ውስጥ። በእንግሊዝኛ ግራመር ስምንት ናቸው። እነሱን ስምንቱን ከነ ጥቅማቸው ጋር ማወቅ አለብን። ኦኬ፣ እነሱን ስናቅ የመሰረታዊ ግራመር አንዱን አወቅን ማለት ነው። ኦኬ፣ ያለ እነሱ ምንም ቃልም እነሱ ናቸው። ቃል ምንድን ነው ካላችሁ ወይ ናውን ነው ወይ ፕሮናውን ነው ወይ አጀክቲቭ ነው የሚሆነው እና እነሱን በደንብ ማወቅ አለባችሁ ማለት ነው። ስለዚህ ፓርትስ ኦፍ ስፒች ወይም የቃል ክፍሎችን ከነ ጥቅማቸው እንድታጠኑ መክራችኋለሁ። ስለዚህ በደንብ በግልጽ ያዘጋጀሁት በጣም አሪፍ ትምህርት አለ። እሱንም እንድትማሩ መጨረሻ ላይ አሳስባችኋለሁ። አሁን ግን ወደሚቀጥለው በጣም አስፈላጊ የሆነ እንሄዳለን። ከዛ በፊት ግን ፓርትስ ኦፍ ስፒች ስምንቱ እነኚህ ናቸው ማለት ነው። ከነ ጥቅማቸው አረፍተ ነገር ውስጥ ተጠቅሜ ደግሞ በዛኛው ባዘጋጀሁት ትምህርት አስተምሬያለሁ። እሱን በኋላ ትማራላችሁ ማለት ነው። ሁለተኛ በጣም እንግሊዝኛ ውስጥ አስፈላጊ ነገር ሳብጀክት ቨርብ አግሪመንት ነው። ኦኬ መጀመሪያ አንደኛ ላይ ፓርትስ ኦፍ ስፒች ወይም የቃል ክፍሎችን ካወቃችሁ በኋላ እነሱን ተጠቅማችሁ አረፍተ ነገር ወደ መስራት ነው የምትሄዱት። አረፍተ ነገር ስንሰራ ሳብጀክት ቨርብ አግሪመንት የሚባል አለ። ሳብጀክት ምንድን ነው የሚሆነው? ምን አይነት ቃል ነው ሳብጀክት መሆን የሚችለው? ይሄ ማለት ሳብጀክት ቨርብ አግሪመንት ማለት የባለቤትና የግስ ጥምረት ነው በእንግሊዝኛ። ሁለቱ በትክክል ግራመራቸውን ጠብቀው መጣመር አለባቸው አረፍተ ነገር ስንሰራ። ስለዚህ እነሱን እንዴት ነው ሳብጀክት ምንጽፈው ወይም ደግሞ ሳብጀክት ምንሰራው፣ ቨርቡንስ ከሳብጀክቱ ጋር ወይም ከባለቤቱ ጋር እንዴት ነው ምናገናኘው ምናጣምረው የሚለውን እዚህ ላይ ነው የምትመለከቱት ወይም ደግሞ የምትማሩት ማለት ነው። ለምሳሌ እዚህ ጋር የተወሰኑትን አስቀምጫለሁ። ሺ ላይክስ፣ ለምሳሌ ሺ ካለን ላይክስ አለን። ኦኬ ዘይ ብለን ደግሞ ላይክ ብቻ ነው ያልነው፣ ኤስ ቀነስን። ለምን ዘይ እንደገና ደግሞ ሶስተኛው ዘይ ሃቭ ነው ያልነው። ኦኬ ዘይ ሃቭ። ማሪያ ሃዝ። ኦኬ ማሪያ ካልን ደግሞ በሃዝ ነው የምንከተለው። ስቱደንት ዎዝ፣ ስቱደንትስ ዌር ምናምን። ስለዚህ እነኚህ ለምንድን ነው እንደዛ የተጠቀምናቸው የሚለው ነው የምንመለከተው ማለት ነው። ኦኬ
እነኚህ ሳብጀክት ቨርብ አግሪመንት ናቸው። ስለዚህኛውም በጥልቀት ያስተማርኩት ትምህርት አለ። እሱንም በኋላ ላይ ሊንኩን የት እንደምታገኙ ነግራችኋለሁ። እሱ ላይ ትማራላችሁ ማለት ነው። ወደ ሶስተኛው እናልፋለን። አንደርስታንድ ኳንቲፋየርስ ይላል እንግሊዝኛ ውስጥ። እነኚህን ነገር መረዳት በጣም አስፈላጊ ናቸው። እነኚህ ኳንቲፋየርስ ወይም ደግሞ የመጠን ቅጽሎች ይባላሉ። እነዚህ እንግዲህ የነገሮችን መጠን ለመግለጽ ነው፣ ይዘታቸውን መጠናቸውን ለመግለጽ ነው የምንጠቀምባቸው። ስለዚህ ሰም፣ ሜኒ፣ ማች፣ ሊትል፣ ፊው ምናምን የሚሉ እነኚህ ኳንቲፋየርስ ለብቻ ማጥናት አጠቃቀማቸውን ማወቅ አለባችሁ ማለት ነው። ኦኬ፣ ይሄኛውንም ያስተማርኩት ያዘጋጀሁት ትምህርት አለ። ይሄ እዚህኛውንም ሊንክ አስቀምጫለሁ። ይሄንንም ለብቻ በደንብ እስኪገባችሁ ደጋግማችሁ እንድትማሩ አሳስባችኋለሁ ማለት ነው። ቀጣዩ አራተኛው ኖው ሃው ቱ አስክ ኩዌስችንስ። ኖው ሃው ቱ አስክ ኩዌስችንስ ይላል። የጥያቄ አጠያየቆችን ወይም እንዴት እንጠይቃለን ጥያቄ የሚለውን መረዳት መቻል አለብን። ኦኬ፣ የጥያቄ በተለይ የጥያቄ ስትራክቸሩን። ኦኬ፣ ስትራክቸሩ ምን አይነት ነው ጥያቄ ስንጠይቅ እንግሊዝኛ ውስጥ የሚለውን ይሄንን ለብቻ ደግሞ ስለዚህም ያዘጋጀሁት ትምህርት አለ። በጣም በሚገባችሁ መንገድ ነው ያዘጋጀሁት እና ይሄንንም ሊንኩን አስቀምጫለሁ። ለምሳሌ አሪው ብለን እንጠይቃለን፣ ዱዩ ብለን በዱ እንጠይቃለን፣ ዊል ዩ ብለን በዊል እንጠይቃለን፣ ሃቭ ዩ ብለን በሃቭ እንጠይቃለን፣ ዋት ዌር ሃው ዌን ምናምን ብለንም በእነዚህ በደብሊው ኤችም እንጠይቃለን። እነዚህ ለየብቻ እንዴት እንደምንጠይቅ ደግሞ አብራርቼ ያስተማርኩት ትምህርት አለ። ይሄንንም ሙሉ ሌሰኑን ለብቻ መከታተል ትችላላችሁ ማለት ነው። ኦኬ፣ እንደዛ ነው። የሚቀጥለው ምንድን ነው ደግሞ የሚቀጥለው ፕራክቲስ ሪስፖንዲንግ ቱ ኩዌስችንስ ይላል። ሪስፖንዲንግ ወይም ሪፕላይ ማድረግ ማለት ነው። ኦኬ፣ መልስ መስጠት። ጥያቄ እንዴት እንደሚጠየቅ ቅድም እዚህ አይተን ነበረ። ጥያቄ እንዴት እንደሚጠየቅ መለማመድ እንዳለባችሁ፣ አሁን ግን መልስ ደግሞ እንዴት መስጠት እንዳለብን፣ እንደዛው ደግሞ የመልሱም ፎርሙላ ይኖረዋል። እነኛም ፎርሙላዎች አትሊስት ማጥናት አለብን ማለት ነው። ማወቅ አለብን፣ መለማመድ አለብን። እነዚህን ስንለማመድ ለምሳሌ የስ አይ አም ብለን እንመልሳለን፣ ወይም ደግሞ የስ አይ አም ኖት፣ ኖ አይ አም ኖት፣ የስ አይ ዲድ፣ ኖ አይ ዱ ኖት፣ የስ አይ ዋዝ፣ ኖ አይ ዋዝንት ምናምን ብለን እንመልሳለን ማለት ነው። ስለዚህ እነዚህንም ለጥያቄ መልስ የምንሰጥባቸውን መልስ መስጠት የምንችልባቸውን ቃላቶች እንደዚህ ፍሬዞችን መለማመድ ይጠበቅብናል ማለት ነው። ይሄኛውም ትምህርት እዛኛው ውስጥ አለ። እዚህ ጥያቄ መጠየቅና መልስ መስጠትን አንድ ላይ ነው ያስተማርኩት እና እሱንም ሊንኩን ዲስክሪፕሽን ቦክስ ውስጥ አለ ማለት ነው የዚህኛውም። ኦኬ፣ ቀጥሎ ስድስተኛ ሪድ ሴንቴንስስ አውት ላውድ ይላል። ሪድ ሴንቴንስስ አውት ላውድ። ኦኬ፣ አረፍተ ነገሮችን ድምፅ ከፍ አድርጋችሁ ማንበብ አለባችሁ ማለት ነው። ኦኬ፣ ድምፃችሁ እስኪወጣ ስታነቡ ለራሳችሁ ብቻ እንደሚያነብ ሰው ሳይሆን እንደሚለማመድ ሰው ድምፃችሁን ከፍ አድርጋችሁ ማንበብ ማንበብ በተደጋጋሚ ማንበብ አለባችሁ። እሱ አፋችሁን በጣም እንዲሻሻል እንግሊዝኛ ቀለል እንዲላችሁ ያለማመዳችኋል። ኦኬ፣ ስለዚህ እንደዚህ አንብቡ እላችኋለሁ። ቀጣዩና ሰባተኛው ኢንጌጅ ኢን ሪል ኮንቨርሴሽን ዊዝ አዘር ፒፕል። ኢንጌጅ ኢን ሪል ኮንቨርሴሽን ዊዝ አዘር ፒፕል። ከሌሎች ሰዎች ጋር ማውራት መለማመድ አለባችሁ። ኦኬ፣ በትክክለኛ ንግግር ማለት ነው። ዝም ብላችሁ ከጓደኞቻችሁ ጋር አውቃችሁ እንግሊዝኛ መጠቀም መለማመድ፣ የመለማመጃ ጊዜ ሊኖራችሁ ይገባል። ኦኬ፣ ላይክ ስታወሩ ስለምትወዱት ነገር ስለ ላይፍ አብራችሁ ስትጫወቱ፣ አንዳንዴ ሆን ብላችሁ ፕላን አድርጋችሁ ሪል ኮንቨርሴሽን ማለት በቃ ትክክለኛ ይሄ ፌክ ያልሆነ ለማለማመድ ያልሆነ ነገር ግን ለማውራት ልክ አማርኛ ስንጫወት እንደምናወራው ማለት ነው። እንደዛው እንግሊዝኛን ደግሞ በሪል ኮንቨርሴሽን ውስጥ ሪል ኮንቨርሴሽን ማለት ይሄ በቃ ትክክለኛ የምንጠቀምበት ጊዜ ሪል ኮንቨርሴሽን ይባላል። ኦኬ፣ ለልምምድ ሳይሆን ማለት ነው። ኦኬ፣ ስለዚህ ሪል ኮንቨርሴሽንም
የምናወራበት ጊዜ ሊኖረን ይገባል ማለት ነው። ቀጣዩ ደግሞ ሊስን ቱ ኢንግሊሽ ኮንቨርሴሽን ዴይሊ ይላል። ስምንተኛው ሊስን ቱ ኢንግሊሽ ኮንቨርሴሽን ዴይሊ፣ ይሄ ደግሞ ሌላኛው ነው፣ መስማት ነው። ይሄ በጣም አስፈላጊ ነው። ይሄኛውም ከዚህ በፊትም በሌላ ትምህርት ተናግሬ ያለው ሊስን ቱ ኢንግሊሽ ኮንቨርሴሽን ዴይሊ። ኦኬ፣ እንግሊዘኛ ንግግሮችን በየዕለቱ ማዳመጥ አለብን። ኦኬ፣ በየዕለቱ 30 ደቂቃ ከ30 እስከ 1 ሰዓት ከ30 ደቂቃ እስከ 1 ሰዓት የሚሆን ጊዜ የእንግሊዝኛ ኦዲዮዎች ድምፅ የድምፅ እንትኖች የተቀዱ እንደገና ቪዲዮ ፊልም የምናይበት ጊዜ እንግሊዝኛውን በሚገባ ማዳመጥ በጣም በጣም ጠቃሚ ናቸው ማለት ነው። ኦኬ፣ ቋንቋን የምንለምደው በማዳመጥ ጭምር ነው። ኦኬ፣ በመናገር ብቻ አይደለም፣ ወይም ደግሞ በመማር ብቻ አይደለም። ኦኬ፣ በማዳመጥ ብዙ ነገር እናሻሽላለን። ደግሞ የሰማነውን እንደገና መለማመድ በተለይ አዲስ የሆነብንን ነገር ሰምተነው መተው የለብንም፣ ጽፈነው ይዘነው እሱን ደግሞ በራሳችን መለማመድ አለብን ማለት ነው። ኦኬ፣ በንግግራችን። ዘጠነኛው ፕላን ቱ ለርን ኒው ቮካቡላሪ ኤቭሪ ዴይ። ፕላን ቱ ለርን ኒው ቮካቡላሪ ኤቭሪ ዴይ፣ በየቀኑ አዲስ ቃል ለመማር ያቅዱ። ኦኬ፣ በየቀኑ ቢያንስ ፕላን አውጥተን ያው አቅደን ማለት ነው አዲስ ቃል የእንግሊዝኛ ቃል ዛሬ ይህን መማር አለብኝ ብለን ማቀድ አለብን። እነኚህን እንግዲህ መጽሐፍ ወይ ዲክሽነሪ ሊኖራችሁ ይችላል። ከዛ ዲክሽነሪ ላይ 1 2 3 4 5 ቃላት ከቻላችሁ የቻላችሁትን ያህል በየቀኑ ቃሉን አንደኛ ማንበብ፣ ሁለተኛ ትርጉሙን ማወቅ፣ ሶስተኛ በራሳችሁ አረፍተ ነገር ውስጥ አስገብታችሁ በሱ መስራት፣ መናገር፣ መጻፍ ነው። ኦኬ፣ እነኚህን በተከታታይ መለማመድ አለባችሁ ማለት ነው። ቀጣዩና 10ኛው ቢ ኮንሲስተንት፣ ቢ ኮንሲስተንት የሚል ነው። ይሄ በቃ ቀጣይነት ባለው መልኩ ነው መለማመድ ያለባችሁ ማለት ነው። ኦኬ፣ አንድ ቀን በሳምንት የሚያጠና ወይም ደግሞ የሚለማመድ ሰው ቶሎ ሊወጣው አይችልም። ኦኬ፣ ወይ በጣም ረጅም ጊዜ ሲወስድባችሁ በቃ ሰልችቷችሁ ትተዋላችሁ። ነገር ግን በአጭር ጊዜ ውስጥ ለውጥ ለማየት ኮንሲስተንት መሆን አለባችሁ። ቀጣይነት ባለው ዛሬ፣ ነገ፣ ተነገ ወዲያው ቢያንስ በሳምንት ይሄን ያህል ቀን ብላችሁ ያቺን ሰዓት ጠብቃችሁ መለማመድ አለባችሁ ማለት ነው። ኦኬ፣ ስለዚህ ቀጣይነት ባለው መልኩ መለማመድ በጣም አስፈላጊ ነው ማለት ነው። መጨረሻ የኔ ምክር ደግሞ 11ኛ ኪፕ ኢት ሪል፣ የእውነት መለማመድ አለብን። ያው እንግዲህ በትርፍ ሰዓት የምናደርገው ነገር ብቻ አይደለም እንደ ስራም ነው ባይ ዘ ዌይ ማየት ያለብን ማለት ነው። በጣም አስፈላጊ ስለሆነ ማሻሻል የምንፈልግ ከሆነ እንደ ስራ ስራዬ ብለን ጊዜ ወስደን እንዳልኩት ፕላን አድርገን መለማመድ አለብን ማለት ነው። ቀላል ነው ባይ ዘ ዌይ፣ እንደ ትልቅ ነገር እናየዋለን እንጂ እኛ ፕላን ስለማናደርግ ነው ብናቅድ እቅዱ ራሱ ያቀልልናል ማለት ነው። ኦኬ፣ ከዛ ኤክሰለንት እላችኋለሁ። ይሄ ነው የዛሬው መክሬ። ለእነዚህ ሁሉ ትምህርቶች ደግሞ ማለት ነው ዛሬ ለነካናቸው የግራመር ነጥቦች ያስተማርካቸው ወይም ደግሞ ያዘጋጀኋቸው ቪዲዮዎች አሉ። ሊንካቸው የሁሉም ሊንክ ዲስክሪፕሽን ቦክስ ውስጥ አለ ከነስማቸው ከዚህ በታች ማለት ነው። እዛ ላይ እያያችሁ እያንዳንዱን መማር የምትፈልጉትን መርጣችሁ ተማሩላችኋለሁ። እነኚህ መሰረታዊ የግራመር ህጎች ወይም የቋንቋ ህጎች ስለሆኑ እነኚህን ማወቅ አለባችሁ። ጊዜ ወስዳችሁ ተማሩላችኋለሁ። የዛሬውን ትምህርት በዚህ እንጨርሳለን። ስለነበረን ጊዜ ሁሉ አመሰግናለሁ ማለት ነው።